ተማሪዎች በራስ የመተማመን ብቃትን እንዴት ያዳብራሉ ተማሪዎች በትምህርት ቤት ውስጥ የሚፈሩት ለምንድን ነው የሚከተሉት ነጥቦች ጥሩ አመለካከትን ለመተግበር በእጅጉ ይጠቅማሉ አንደኛ ለስኬት የሚያበቁ እቅዶች መንደፍ አንድ ተማሪ እኔ ጎበዝ ተማሪ ነኝ የሚለው አመለካከቱን እውን እንዲሆን ከፈለገ ጎበዝ የሚያደርጉ ተግባሮችን ለይቶ በማውጣት ለመተግበር ዝግጁ መሆን አለበት ሁለተኛ የተግባር ሰው መሆን አደርገዋለሁ ያሉትን ነገር ተግባሪ ማድረግ ብዙ ልፋትና ጉልበትን ይጠይቃል ሆኖም ግን አንድን ነገር ለመተግበር ምን ያህል ጉልበት እንደሚፈጅብን መቼና እንዴት ማከናወን እንደሚገባን በማሰብ ጊዜ ማባከን አያስፈልግም አንድን ነገር ለመስራት ከወሰንን በኋላ መጀመር ነው ያለብን ከጀመርን በኋላ እንዴት ማከናወን እንዳለብን በራሱ ጊዜ ሀሳብ ይመጣልናልና ሶስተኛው ነጥብ ለእያንዳንዱ አመለካከታችን ዋጋ መስጠት በመጀመሪያ ጎበዝ ተማሪ ነኝ የሚለው አመለካከታችንን ዋጋ ከሰጠን ጎበዝ ተማሪ ለመሆን ጠንክረን እንሰራለን ጥሩ ውጤት ለማስመዝገብም እንችላለን ቀጥለን ደግሞ የበለጠ እናስባለን ጎበዝ ተማሪ ስለሆንኩ ማንኛውም ጥያቄ መስራት ይችላለው ስለሆነም ይህንን እሳቢያችንን ተግባራዊ ለማድረግ ጥረት እናደርጋለን ስኬታማ ምን እንዲህ እንዲህ እያልን ለራሳችን ያለንን ጥሩ አመለካከት እንዲሁም እውቀታችንን ለማጎልበት እንችላለን በአጠቃላይ በራስ መተማመን መንፈሳችንን ማጎልበት ቀላል አይደለም ብዙ መውደቅና መነሳትን ይጠይቃል የምናልመውን ለማግኘት የምንችለው ማግኘት የምንችለው ትክክለኛው ነው የበራስ መተማመን መንፈሳችንን ማጎልበት ስንችል ነው ሁሉም ሰው በራስ የመተማመን ስሜቱ ቁጥጥር ውስጥ ነው ለአመለካከታችን ወይም ለስሜታችን እንዲሁም ለድርጊታችን ኃላፊዎች ደግሞ እኛና እኛ ብቻ ነን ስለዚህ ምርጫችን ጥሩ ጥሩ አመለካከትን ማጎልበትና አመለካከታችንን ተግባሬ ለማድረግ እርምጃ መውሰድ መሆን አለበት ሁላችንም አንድ ወቅት ላይ በዚህ አጋጣሚ ፍርሃት ተፈጥሮብን ያውቃል አብዛኛውን ጊዜ አዲስ ነገር ስንማር የተደበላለቀ የደስታና የፍርሃት ስሜት ይፈጥርብናል ኮሌጅ ስንገባ ከመነሻው የምንማረው ትምህርት ልንወጣው አንችልም ብለን ልንፈራ እንችላለን አስተማሪው የሚያስተምረው አይገባኝም ይሆን ጥሩ ኮሌጅ እና ዲፓርትመንት መርጫ አለው እንዲሁም ቤተሰቦቻችን ከኛ ጋር ጋር የሚጠብቁትን ውጤት ለማምጣት አልችልም ብለን ልንጨነቅና ፍርሃት ሊፈጥርብን ይችላል በሌላ በኩል የምንማረው ትምህርት ለወደፊቱ ጥሩ ደሞዝ የሚያስገኝ ስራ አይፈጥርልን ወይ አይፈጥርልኝ ይሆን በማለት ከወዲው እንርዳለን ይህ አይነቱ ፍርሃት በማንኛውም ጤነኛ ሰው ሊፈጠር የሚችል ነው ከዚህ በተለየ አንዳንድ ተማሪዎች በትምህርት አቀባበላቸው ላይ ከፍተኛ ተጽዕኖ የሚያስከትል ፍራቸው ይፈጥርባቸዋል የእነኚህ ተማሪዎች ፍርሃት በክፍል ውስጥ ማድረግ የሚገባቸውን ተሳትፎ እንዳያደርጉ ያደርጋቸዋል መምህሩ ጥያቄ ሲጠይቅ መልሱን በእርግጠኝነት ቢያውቁትም እንኳን እጃቸውን አውጥተው መልሱን የመስጠት ድፍረት አይኖራቸውም ያልገባቸውንም መጠየቅ ስለሚያስፈራቸው ሳይገባቸው ይተውታል እንዲህ አይነቱ ችግር የሚታይባቸው ተማሪዎች አብዛኞቹ በራሴ የመተማመ መንፈሳቸው በጣም ዝቅተኛ ነው መምህሩ ሲጠይቅ መልስ ለመስጠት የማይደፍሩት ምናልባት ስህተት ቢሆንስ የሚል ሀሳብ ስለሚፈጥረባቸው ነው ስለዚህ ስህተት እና መልሱንም በእርግጠኝነት ቢያውቁት እንኳን ከተማሪዎች መሃል ሆነው ድምፃቸውን ከፍ አድርገው መናገር ያስፈራቸዋል የሚፈሩበት ምክንያት በእነሱ እንቅስቃሴ ሁሉም ተማሪ የሚስቅና የሚሳለቅ ስለሚመስላቸው ነው አብዛኞቹ በውስጣቸው እንዲህ ያለ እምነት ሊፈጥርባቸው የቻለው ከላይ እንደገለጽ ነው ያላቸው በራስ መተማመን መንፈስ ዝቅተኛ ስለሆነ ነው በተቃራኒው በራሳቸው የሚተማመኑ ተማሪዎች በመጀመሪያ ማንም ሰው ይስቅብኛል ወይም ያሾፍብኛል ብሎ ያስቡም ቢስቅባቸውም ቢሾፍባቸውም ስሜታቸው በቀላሉ የሚጎዳ አይሆንም የሚያስቅና የሚያሾፍ ነገር ከሰሩ አብረው በመሳቅና በማሾፍ ያሳልፉታል የሰሩት ነገር ስህተት ካላሳቃቸውና እንደሚያስቅ ከተሰማቸው ደግሞ ሌሎች ተማሪዎች ንቀው ያልፏቸዋል ወይም የሰሩ ስህተት እንደማያስቅ ተከራክረው ለማሳመን ይሞክራሉ መፍራትና መሳቀቅ የሚባለው ነገር አያውቃቸውም በራሳቸው የሚተማመኑ ተማሪዎች በክፍል ውስጥ ጥሩ ተሳትፎ ስለሚያደርጉ በመምህራኖቻቸው ዘንድ ጥሩ አመለካከት ለመፍጠር ይችላሉ ከመምህራኖቻቸው ጋር ቀረቤታ ስለሚኖራቸው ጠቃሚ የትምህርት መረጃ መሳሪያዎችን የማግኘት እድላቸው የሰፋ ነው አስተማሪዎቻቸውም በደንብ ስለሚለዩቸው ለሴታቶቻቸው አስተያየት ያደርጉላቸዋል ለምሳሌ አንድ ጥያቄ ለምሳሌ ለአንድ ጥያቄ ሶስት ምክንያት እንዲዘረዝሩ ጠይቀው አንዱን በትክክል ቢመልሱ ግማሽ ነጥብ ሊይዙላቸው ይችላሉ በራስ የመተማመን መንፈሳቸው ጠንካራ የሆኑ ሰዎች ራሳቸውን ጠቃሚ በለቅ ራሳቸው በጣም ጠቃሚ አድርገው የሚመለከቱና በችሎታ የሚያምኑ ናቸው የእምነታቸው ደግሞ አላማቸውን ለማሳካት ማንኛውንም ጠረት እንዲያደርጉ ይጋብዛቸዋል በእርግጥ እምነታቸው ለውጤታማነታቸው ግማሽ አስተዋጽኦ ብቻ ነው የሚያበረክተው ቀሪው የሚገኘው በተግባርና በጥረት ነው በጭርቅ በቅርጫት ኳስ አሰልጣኝነቱ ታዋቂ የሆነው ሪክ ሰክሰስ ኢስ ኤችስ በሚለው መጽሐፉ በራስ የመተማመፈስና የስኬትን ተጣማሪነት እንደሚከተለው አስቀምጧል በራስ የመተማመ መንፈስ ስኬትን ከመፈለግ ጋር ቀጥተኛ ግንኙነት አለው አንድ ሰው ትልቅ ስራ የመስራት ፍላጎት ካለው እና ይህንኑ ለማሳካት በተግባር ሲዘጋጅ ወዲያውኑ ለራሱ ያለው አመለካከት ጥሩ ይሆን ይመጣል ስለዚህ አንድ ሰው ለራሱ ጥሩ አመለካከት እንዲኖረው ስኬታማ ለመሆን መፈለግ ይኖርበታል ሪክ እንደገለጸው በራስ የመተማመን መንፈስን ለማዳበር ጥሩ አመለካከትን ማጎልበትና አመለካከታችንን ለመተግበር ጥረት ማድረግ ያስፈልጋል የእነኚህ ሁለት ነገሮች ህብረት ስኬታማነትን እንድንጎናጸፍ ይረዳናል ከዚህ እንደምንረዳው ለራሳችን ያለን አመለካከት ዝቅተኛ የሆነ ሰዎች ስኬታማ ለመሆን በራስ መታመመን መንፈሳችንን ማጎልበት ይገባናል ይህንን ለማድረግ ደግሞ ጥሩ አመለካከትን ማዳበር ና አመለካከታችንን ተግባር ላይ ማዋል ይኖርብናል ክብሯን ቻናል የቤተሰቦች እንግዲህ በተማሪዎች ደረጃ የሚከሰተውን ፍርሃትና ጭንቀት በራስ ያለመተማመን ችግር እንግዲህ በአጭር ደቂቃ እንዲያቀርብላችኋለሁ ቪዲዮ ከተመቻችሁ ላይክ እና ማድረግ አትርሱ ለጓደኞቻችሁ ሼር አድርጉላቸው ይሸናል ለተማሪዎች የተከፈተ ነው ተማሪዎችን የሚያግዙ በመንፈሳዊነት በስሜት በሀሳብ በአካል በልጽጋችሁ ትልቅ ደረጃ እንድደርሱ መንፈሳችሁ ስሜታችሁ ሀሳባችሁ እንዲስተካከል ጥሩ ውጤት እንድታስመሰግቡ ቤተሰባችሁ እንድታስመሰግኑ ለራሳችሁም ክብር እንዲሰማችሁ የሚያደርግ የኢትዮጵያን አለው ለተማሪዎች ነው የምንለፈው በኢትዮጵያን ወጣቶች ዘንድ መነቃቃትን ለመፍጠር የተከፈተ ኢትዮጵያን አለው ሰብስክራ አርጋ